رجم سبكات مسبك على الشلبتم رجم مزمر نوم الشلم بتعمل جري سبك كتير ما استوى سو كهول الساعة بلاي سبك يا لاقت عايز واجه أما تاتي كم كان يسوس لهن قرط قرط تنو هاي هاي ده كان لوكاس هاي رات كسر سوست سكام سوست بتعمل يميت أفت تاريخنا ያገኛችሁት እንደሆነ ገምታለሁ ሉቃስ ምዕራፍ 24 ከቁጥር 13 እስከ 53 በጌታ በኢየሱስም አነባዋለሁ እነሆ ከነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር ሁልጊዜ እግዚአብሔር ቃል በሚነበብበት ጊዜ ፊደሉን ብቻ ሳይሆን እንደ ውስጡም እየገባችሁ በየራሳችሁ አቅም ፊልም እየሰራችሁ ሂዱ ገብታችኋል አብራችሁ ደስ ይላል ታሪካዊ ንባቦች ላይ በይበልጥ ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር ቁጥር 15 ሲነጋገሩና ሲመራመሩ ኢየሱስ ራሱ ቀርቦ ከነርሱ ጋር ይሄድ ነበር ነገር ግን እንዳያቁት አይናቸው ተይዞ ነበር እርሱም እየጠወለጋችሁ ስትሄዱ እርስ በርሳቸው የምትነጋገሯቸው እነዚህ ነገሮች ምንድናቸው አላቸው ቀለዮጳ የሚባለውም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድነው? አላቸው። እነርሱም እንዲህ አሉት። በእግዚአብሔርና በሕዝብ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለናዝሬቱ ስለኢየሱስ እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲበጅ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛ ቀን ነው ደግሞም ከኛም ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን ስጋውን ባጡ ጊዜ ሕያው ነው የሚሉ የመላእክት ራእይ ደግሞ አየን ሲሉ መተው ነበር ቁጥር 24 ከኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት እርሱን ግን አላዩትም እርሱም እናንተም አታስተውሉ ነቢያትን የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው ከሙሴና ከነቢያት ሁሉ ጀምሮ ስለርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ወደም ሄዱበትም መንደር ቀረቡ እርሱም ሩቅ የሚሄድ መሰላቸው እነርሱም ከኛ ጋር እደር ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግዳሉት ከነርሱም ጋር ሊያድርገባ ከነርሱም ጋር በማድ ተቀምጦ ሳለ እንጀራውን አንስቶ ባረከው ቆርሶም ሰጣቸው አይናቸውም ተከፈተ አወቁትም እርሱም ከነርሱ ተሰወረ እርስ በርሳቸውም በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብናል ነበርምን ተባባሉ በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ 11ዱና ከነርሱ ጋር የነበሩት ጌታ በእውነት ተነስተዋል ስሞንም ታይቷል ይላሉ በአንድነት ተሰብስቦ አገኙአቸው እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው ይንንም ሲናገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው ነገር ግን ደነገጡና ፈሩ መንፈስም ያዩ መሰላቸው እርሱም ስለምን ትደነግጣላችሁ ስለምንስ አሳብ በልባችሁ ይነሳል እኔ ራሴ እንደሆንኩ ጆቼና ግሮቼን ይው በእኔ እንደምታዩት መንፈስ ጋርና አጥንት የለውምና እኔ እንዳሳችሁ ይዋላቸው ይንንም ብሎ እጆቹና ግሮቹን አሳያቸው እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላላችሁን አላቸው እነርሱም ከተጠበሰ አሳ አንድ ቁራጭ ከማር ወለላም ሰጡ ተቀብሎም በፊታቸው በላ ይቀራውን በኋላ እናነባለን ዛሬ በዚህ ምሽት ባጭሩ ምን እንነጋገረው ሐሳብ ቢመሽም እንመለሳለሁ ወይም ቢመሽም እንመለሳለን አደራችሁን ወደ ቤት አይደለ ወደ ቤት ማመለሳችሁ አይቀር ለምን ይሆን ላል ቀደምም ሳስብ ጧትም ሳስብ ጌታ ሆይ ለምን ይሆን ይሄን ቃል በዚህ ቤተ ክርስቲያን እንዲነገር የፈለከው ማን ይመሸበት አለ ይመሸበት ማን ይሆን መመለስ ያለበት ደሙስ ይሄ ሰው እንዴት መሽቶበት ይመለሳል መሽቷል እኮ በጊዜ ቢመለስ አይሻልም ወይ አይ ቢመሽም እመለሳለሁ ነገሩም ይገባችሁ በኋላ ቢሆንም መባባሉ ጥሩ ስለሆነ
زور بلا شو أتقابون إني بحالا من دونه نجارو بحالا نمرد ده ونما نيجيهم بيمشي ملله سالو قلت كون أنتم حساب أشون نجاروت النزيه أنا ببنا شو هلا تسويج جناسي جمر كتر أسرع صوت لاي إنه كأنرسوم هلا تو إلى كأنرسوم هلا تو النزيه كأنرسوم هلا تو يتبالو سويج النزيه نرسو يتبالو تنما ناتشوا النسوم ماوك أجب بتعمي تكمنال النزي كنرسو هلتو يتبالوت إنما ناتشو كنما نوست أني وطوت النزي هلتو مالتاهون الزي كان لنا وست هلت سو بيوتا بزيش بيتا كريستيانوس كسست كتسب السبعات جوتوست اندو وطو لك النزيم هلتو سووج كونو جروب وست أني وطوت يا جروب من أين جروب ناو يا نرسو يتبالوت يا زغا جوتن شتو يزو يهدو سووج مكاكل نبرو إيسوس موتوال تكبروال سلزي ريساو مدرك عشتو يسفل لغوال بلو عسكرينون لياشو كهيدو سووچو سنبرو ويم باهيدو انقوان إنن حساب كتسما مسووچو سنبرو لمن نسا يسوس ياسكرين مدرك عسفل لغو من بلنا القدم نگراتشو ينسال تاري مدرك عطو قطا عندنكو مدرك عطو قوال بسلك بوري بإيميل يوغوال مادرك نغرو بيبلت اندي درك اري نسال هياو لهونا شتو ياسفلغو مهي مادرك ياسفلغو باهون الباسترو شتو ياسفلغو الله يسوس يريسا مادرك ياوغنا ياسفلغو النزي هلتو يوطوبت الليل او دغمو هياون كموتا مكاكل يفلغو كوتوت جروب استنبر هياون كموتا مكاكل يفلغو جروب وشناتو كزي جروب استنو نزي هلتو يوطوت سيوطو عوط عطاتو غن ياهم كموتان مكاكل لا مفلك سياهم جراش النسو نغر موتو باتشو يميقوازو ناتشو النزيهو لتو يييسوس مننسات قجات كمسلو قبايا وستيوتو ناتشو يييسوس مننسات قجات مسلو نغر سوون هلو كمياونا بدبت قبايا كدنا قبايا وطارلو ياهم كموتان مكاكل كمي فلقو قجات كمسلاتشو لمن نساو يييسوس مادركيان لما كبات كهيدا قبايا وطو ناتشو سلسام راف مالت سبات مايلس كزي تشارج يدرس نغروي سبات مايل نغروي ازواج كاسان جسم بلوني عرات كيلو يقباني سمون طروت قمت امي جي امي جيم يهونال سبات مايل من دوهم فلقينو سبات مايل مولو يمي عرقوات شو نغروش نبرو اهون قزو يجمروت وده ايما هاوس نو وده ايما هاوس لمهيد ياهم سبات مايلس نو قزو يجمروت مشتوب باتشوال نا سبات مايل ملو سيهدو ميارغو اتشو نگروش نبرو السون نگر نهون نيام من يارغن يالنا عند ينگا گرو نبر استي ينگا گرو بلو بلو بغزير من نگا گر مطفو نتالو يلو ينگا گرالو تنگا گرو نانتا عورو سلفل لگاچت يمت نگا گرو تنگر گن ኢየሱስ ክርስቶስ ምን ይላል እርስ በርሳችሁ እነዚህ የምትነጋገሯቸው ነገሮች ምንድናቸው ምክንያቱም እነዚህ የምትነጋገሯቸው ነገሮች እያጠወለጓችሁ ነው የሚያጠወልግ ንግግር ነው የሚያወሩት ባወራችሁ ቁጥር እየጠወለጋችሁ ነው የምትሄዱት ሰባት ማይልስ ሙሉ ጠውልክ ይያላችሁ ኢየሱስ መጥቶ መጀመሪያ ይጠይቃችሁ ነው እርስ በርሳችሁ እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው ነገሮች ምንድናቸው? ዛሬም በዚህ ምሽት ጌታ እየጠይቃችሁ ነው ባልና ምሽት ምንድነው ታወሩት? አብራችሁ ምሰሩ ምንድነው ታወሩት? ሩሚቶች ምንድነው ታወሩት? አገልጋዮች ምንድነው ታወሩት? የምትነጋገሩት ነገር እኮ እየጠወለጋችሁ ነው። ኢያሱ ምዕራፍ 13 ከቁጥር 23 እስከ 33 ሌላ ቀን ቤታችሁ ይሉና አዩ ታስተውሳላችሁ ሙሴ 12 ሰዎችን መርጦ ሲወስድ ሰልለው እንዲመጡ ኢየሩሳሌም ማን ነው ከናንን ትዚላችኋል 12ቱ በትከሻቸው የሚገርም ፍራፍሬ ተሸክመዋል እስቲ በትከሻቸው በሉ ምን ተሸክመዋል ተስፋ ፍሬ ምን ይዟል በመላሳቸው ደግሞ 10ሩ ሞት ተሸክመው መጥተዋል መርዶ በዚህ ደህና ነገር